ሀገሩን የሚወድ ትውልድ ዛሬን አገልግሎ ለነገ የሚተርፍ ተቋም ገንብቶ ሊያልፍ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በሰንዳፋ የተገነባውን የፎረንሲክ ምርመራና የልህቀት ማዕከል መርቀው ለስራ ክፍት አድርገዋል። በለጠ ታረቀኝ። በየጊዜው የሚፈጸሙ ወንጀሎች በአይነታቸው ውስብስብና ለምርመራ አቅምን የሚፈትኑ እየሆኑ በመምጣታቸው ዘመኑን የዋጀ ቴክኖሎጂ የታጠቀ የወንጀል ምርመራ ተቋም መገንባት የግድ ሆኗል። በአይነቱ በኢትዮጵያ የመጀመሪያ የሆነና ለአፍሪካ ሀገራት የልህቀትና የምርምር ማዕከል ሆኖ የሚያገለግል የፎሬንሲክ ምርመራና የልህቀት ማዕከል ሰንዳፋ በሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ ዋና ግቢ ተገንብቶ ለስራ ክፍት ሆኗል። በመድረኩ ንግግር ያደረጉት የፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል የተገነባው የፎሬንሲክ የምርመራና የልቀት ማዕከል ዘመኑን የዋጁ የፎረንሲክ የምርመራ ላቦራቶሪዎችና በወንጀል ምርመራ ክህሎታቸው የዳበረ ባለሙያዎችን የያዘ በመሆኑ ውስብስብና አስቸጋሪ የሆኑ ወንጀሎችን ለመመርመርና እልባት ለመስጠት ከፍ ያለ አስተዋጽኦ ያለው ነው ብለዋል። ማዕከል በውስጡ ቀደም ሲል ተበታትኖ በተለያየ ቦታ ይሰጡ የነበሩ አገልግሎቶችን ወደ አንድ ከማምጣቱም በላይ በአዲስ መልክ የተቋቋሙ ዘመኑን የዋጁ የምርመራ ላቦራቶሪዎች በዋነኛነት የሰነድ የጦር መሳሪያ ልዩ ልዩ ፈለጎችና የቃጠሎ አደጋ፣ የፍንዳታ፣ የዘረመል ወይንም ዲኤንኤ፣ የዲጂታል ፎረንሲክ፣ የኬሚስትሪ እና የስውር አሻራና መሰል ለወንጀል ምርመራ ስራ አስፈላጊ የሆኑ የፎረንሲክ ምርመራ ላብራቶሪዎችን ያካተተ ሲሆን ከማዕከሉ የሚጠበቀው የምርመራ ስራ ብቻ ሳይሆን በፎረንሲክ ምርምር ብቁ የሆነ የሰው ኃይል እንዲያፈራ ሆኖ የተደራጀ ነው። በክብር እንግድነት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሩን የሚወድ ትውልድ ለሕዝብ አገልግሎት የሚሰጡ ተቋማትን በጥራት በመገንባት ለነገም እንዲሻገሩ የማድረግ ኃላፊነቱን ሊወጣ ይገባል፣ ይህ በፌዴራል ፖሊስ የተገነባው የፎረንሲክ ምርመራና የልህቀት ማዕከል አንዱ ማሳያ ተግባር ነው ብለዋል። የዛሬ 2 ዓመት ኢትዮጵያ ውስጥ ለተፈጠሩ ወንጀሎች ዲኤንኤ ደቡብ አፍሪካ ልከን የምናስመረምር መሆናችን የቅርብ ጊዜ ትውስታ ነው። በ2 ዓመት ጊዜ ውስጥ ዝግጅት ተደርጎ በ1 ዓመት ተኩል እንደዚህ አይነት ተቋም ተገንብቶ ዛሬ ኢትዮጵያ ዲኤንኤ ጋር የተያያዙ ችግሮችን በሀገር ውስጥ አናላይዝ አድርጋ ወደ ውጭ ትልክ የነበረውን ማስቀረት መቻሏ ብቻ ሳይሆን በጎረቤት ሀገራት መሰል አቅም የሌላቸው ሀገራትም ሊጠቀሙበት የሚችል ተቋም እጅግ አጭር በሆነ ጊዜ በመገንባቷ ከፍተኛ ኩራት ክብር ሊሰማችሁ ይገባል። ዓለም በከፍተኛ ውዥንብርና ውጥረት ውስጥ ነው ያለው። ተቋም መገንባት ያልቻሉ ሀገራት እየመጣ ያለውን ጣጣ መሻገር አይችሉም። ለልጆቻችን ሀገር ለማስረከብ ለልጆቻችን ተቋም ለማስረከብ የምንመኝ ማንም መልካም ዜጋ፣ ማንም መልካም ሀሳቢያን ግሩፕ ብንኖር ተቋም መገንባት፣ ተቋም ማጠናከር፣ ተቋም ማክበር፣ ተቋም ማስቀጠል የሁላችን ኃላፊነት መሆኑን መዘንጋት የለብንም። ከዘመኑ ጋር እኩል የሚራመዱ ሕግ አስከባሪ ተቋማትን መገንባት ካልተቻለም የሚፈጸሙ ወንጀሎችን ለመቋቋም እንቸገራለን ያሉት ጠቅላይ ሚኒስትሩም የተገነባው ማዕከል ፌዴራል ፖሊስ ወደ ተፈለገው አቋም እየመጣ መሆኑን ማሳያ ነው ብለዋል። ዛሬ ባየነው ሴንተር የዲጂታል ፎረንሲክስ አቅም ለብዙ ዓመታት ከ10 ዓመት በላይ የፌዴራል ፖሊስ ምኞትና ጉጉት የነበረ ጉዳይ ነው። ይህ ዘመን የዳታ ዘመን ነው። የኢንፎርሜሽን ዘመን ነው። የሊንክ አናሊሲስ፣ የዴታ አናሊሲስ፣ ዲጂታል ፎረንሲክስ ላይ የሚሰሩት አናሊሲሶች መገንዘብ የማይችል የፖሊስ ተቋም በርካታ ወንጀሎችን ሊያስመልጥ ይችላል። በተሟላ ሁኔታ ዲጂታል ፎረንሲክስን ማካሄድ የሚያስችል የአሻራ ምርመራ ማካሄድ የሚያስችል የዲኤንኤ ምርመራ ማካሄድ የሚያስችል ልዩ ልዩ ወንጀሎች፣ ኬሚካሎች መመርመር የሚያስችል ላብራቶሪ ተገንብቶ በዚህ ስፍራ ማየት በቀላሉ የሚታይ አይደለም ብቻ ሳይሆን የፌዴራል ፖሊስ ወደምንፈልገው ቁመና እየመጣ መሆኑን በተግባር የሚያሳይ የሚመሰክር ስራ ስለሆነ የፖሊስ አባላትና አመራሮች ለዚህ ታላቅ ስራ እንኳን ደስ ያላችሁ ለማለት እወዳለሁ። የተሰራው ስራ የሚበረታታ ቢሆንም ለማደግ የሚጓጓ ሀገር በትንሽ ስኬቶች መርካት የለበትም ብለዋል።